ሁለተኛ ዓመት የትግራይ ጦርነት መታሰቢያ ምክንያት በማድረግ በልማትና ምርምር ኢንስቲትዩት ድረገጽ ላይ አስተያየታቸውን ያሰፈሩት ፕሮፌሰር ሌላና በኖርዌይ ዩኒቨርሲቲ የሳይንስና ቴክኖሎጂ ምሁር ተክለ ሃይማኖት ወልደ ሚካኤል እንዳሉት በትግራይ አስፈሪ ወሲባዊ ጥቃትና አመፅ ጾታዊ ባርነት ጨምሮ በትግራይ እናቶችና ልጃገረዶች ላይ የጅምላ ወሲባዊ ጥቃትና ሌሎች ጭካኔ የተሞላበት ወንጀሎች ተፈጽመዋል ብለዋል የሲኤንኤን ጋዜጠኛ ንዒማ ኢልባገርና በእንግሊዝ የሚኖሩ የትግራይ ተወላጆች እንዲሁም አምነስቲ ኢንተርናሽናል ወሲባዊ ጥቃት በተፈጸመባቸው ተጎጆች ላይ አካላዊና አእምሯዊ ስብራት እንደደረሰባቸው በእንግሊዝ ፓርላማ በአብነት መቅረቡን ያስረዳሉ ጸሐፊዎቹ በትግራይ በሰብአዊነት ላይ የተፈጸመ ወንጀልን ጨምሮ የጀኖሳይድ ወንጀል ስለመፈጸማቸው በርካታ የወንጀል ድርጊቶች ማሳያ መኖራቸውን አስፍረዋል በትግራይ የተፈጸሙ የወንጀል ድርጊቶች አይርላንድና ሌሎች የእንግሊዝ ጎረቤት ሀገራት ካራመዱት ጠንካራና ግልጽ አቋም የእንግሊዝ መንግስት አቋም ሲታይ እንብዛም ከመሆኑ በተጨማሪ የኢትዮጵያ መንግስት በግልጽ አለመውቀሱን የእንግሊዝ ፓርላማ አባል ላውረንስ ሮበርትሶን መውቀሳቸውን ጽሁፉ ያትታል ይልቁንስ ለሁለት ዓመታት ያህል የፌዴራል መንግስቱ በትግራይ ህዝብ ላይ ግልጽ የጀኖሳይድ ወንጀል እየተፈጸመ ከእንግሊዝ መንግስት ጋር በንግድና ቢዝነስ ጉዳዮች ውይይት ሲያደርግ ነበር በማለት ሀዘናቸውን ገልጸዋል። በፓርላማ አባሉ ዴቪድ አልተን አማካኝነት እየቀረበ ያለውን የትግራይ የጀኖሳይድ የጾታዊ ጥቃት እንከላከል የሚል እንግሊዝ በምታዘጋጀው ዓለም አቀፍ ኮንፈረንስ የእንግሊዝ መንግስትን ጨምሮ ሌሎች የአውሮፓ ሀገራት አንድ የጋራ አቋም ላይ ይደርሳሉ የሚል እምነት እንዳላቸው መሁራኖቹ ገልጸዋል መሁራኖቹ የደቡብ አፍሪካው ስምምነት ተከትሎ መሰረታዊ አገልግሎት ጨምሮ የምግብ የመድኃኒትና ሌሎች መገናኛ አውታሮች በፍጥነት እንዲጀምሩ ጠይቀዋል አለም አቀፍ አበዳሪ ተቋማትና መንግስታትም ስምምነቱን መሬት ላይ መውረዳቸውንና ተጠያቂነት ማረጋገጣቸውን ክትትል ማድረግ ይጠበቅባቸዋል ያሉት አስተያየት ሰጪዎቹ ይህ ካልሆነ ግን ሰላምና ተጠያቂነት ይጣሳሉ ብለዋል